ዝምድናን መርጠን አይደለም ጓደኝነትን ግን መርጠን ነው። ስለዚህ ሰው ወዳጅነት ካልመሰረተ ያምሮ ጤና የለውም አላደገም ምስቲል ህፃን ነው። አለማግባቴ ከዚህ ጋር ከተገናኘ የማሰብ ጀመር አላገባሽ ትልቅ ሰው አይደለሽ ህፃንነት እንድዳጄ እንደሚል ህፃን ነው የሚወሰድ። ሰው ብቻውን ይሁን ዘንድ መልካም አይደለም ጓደኛ ያስፈልገዋል። አንቺ ደግሞ የልብ ጓደኛ ነን ብለሽ ስለምታስቢ ትጎጃለሽ። ለሆነ የሆነ ነገር ፈልጎ ነው የቀረበኝ ምናምን ይባለዋል። እሱን ኮሪት ነው የምመድበው። ተግባሩና ፍላጎታቸው ሲቆም የሚቆም ጓደኛ በቃ ይሄ ጓደኝነት ከዚህ በላይ መሄድ የለበትም። ብዙ ሰው ጤናማ ያልሆነ ጓደኝነት ምን እንደሆነ ያውቃል። ለአንቺ ዋጋ የማይሰጥ ከሆነ ለባውንደሪሽ ዋጋ ሊሰጥ ይህ ሰው መቼ ነው ከአጠገቤ የሚሄደው የሚል ጤናማ ያልሆነ ግንኙነት እንደሆነ እንኳን እያወቁ ለምንድን ነው ችለው የሚኖሩት? ከዛ ውስጥ ከሱሱ እንዲወጣ ብዬ አብሬው አጨስ ነበረ። ከዛ ቶክሲክ ከሆነ ሰው ጋር እያሳለፍሽ ያለሽው ነገር ሰልፍ ሰርቪንግ የሆነ ነገር አለው። እሱን ልንከባከብ ብዬ ነው እሱን ችግር ውስጥ ላውጣ ብዬ ነው። የማይፈልግ ሰው ማሳደድ የፍቅር መለኪያ አይደለም እንደማለት ነው። ገባ? ልጆች እንዳይበላሹ በሚል ሰበብ ከጓደኛ እየነጠልን ከሰፈር ሰው እየነጠልን ስለዚህ ጓደኞች ላይ ኖሩት አይችሉም ማለት ነው። በዛ ውስጥ ጓደኝነት መፍጠር የሚባለው ነገር ይቀራል። ካልሆነ አንቺ የምታወሪና እኔ የምናወራው ነገር ለመግባባት በጣም ነው መርጠን አይደለም ጓደኝነትን ግን መርጠን ነው። ታዲያ ይሄ ጓደኝነት እንዴት ነው መቀጠል ያለበት? እንዴት ነው ትስስራችንን መጨመር ያለብን? መቼስ ነው አንድን ሰው በቃኝ ጓደኛ መሆን የለበትም ብለን መቁረጥ ያለብን? በዚህ ፕሮግራም ጓደኛችንን እንዴት እንምረጥ፣ እንዴት እናፍራ፣ እንዴት እንጠብቅ የሚሉ ሀሳቦችን እናነሳለን። ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚተላለፈው እንዴት የተሰኘ ፕሮግራማችን ነው። ዛሬም እንደተለመደው እንዴት የሚል ጥያቄ እያነሳን መልሶቻችንን በጋራ እንፈልጋለን። ዛሬ የጋበዝኩላችሁ ሰው ጌታ ዋለልኝ ይባላል። ጓደኛዬ ወዳጄ ነው። ለምን እንዳትሉኝ ወዳጄ ስለሆነ ሳይሆን ለዚህ ለጓደኝነትና ለወዳጅነት ላይ ላለ ሀሳብ የሚመጥን ሰው ነው ብዬ አስቤ ነው የጋበዝኩላችሁ። እንኳን ደህና መጣ ጌታ። እኔ በደንብ አውቃለሁ፣ ግን ተመልካቾቻችን በደንብ እንዲያውቁ ስለ ራስህ ብታስተዋውቅ ደስ ይለኛል። ጌታ ዋለልኝ ይባላለሁ። የስነ ልቦና ባለሙያ ነኝ። የዩኒቨርሲቲ መምህርም ነኝ። እንዲሁም በመሰላል ኮንሰልታንሲ የስነ ልቦና አማካሪ። መልካም። በጣም ከብዙ የቤተሰብ የወዳጅነት ከትሮማ ጋር የተያያዘ የስነ ልቦና ጉዳዮች ላይ ስታማክር፣ ስታሰለጥን፣ ስታስተምር አውቃለሁ። ጥሩ ወዳጅ ለሰዎች ከሆኑ ሰዎች ውስጥም አንዱ ነን። ምስክር ነኝ። ስለ ከጓደኝነትና ከወዳጅነት ጋር የተገናኘ ሀሳቦችን እንድናነሳ ነው ዛሬ የተገናኘ ነው። በመጀመሪያ ግን እኔ አንድ የህይወት ምሰሶ ከሚባል ነገር ውስጥ አንዱ ይመስለኛል ወዳጅነትና ጓደኝነት። ምን ማለት ነው ጓደኝነት? ቃሉን ቀጥታ ዲፋይን ከምናደርገው ሁሉም ሰው አሁን በህይወት በእያንዳንዱ እንቅስቃሴ ውስጥ ስሜቱን በደንብ የሚረዳው ነገር ነው። አንዳንዴ በቃላት ነገሮችን ስትተረጉሚ፣ ለምሳሌ ፍቅር፣ ጓደኝነት፣ ወዳጅነት የሚሉ ቃላቶችን ስትተረጉሚ፣ ቃላቶቹ ሀሳቡንና ስሜቱን የመግለጽ አቅማቸው ያንሳል። ግን ጓደኝነት ስንል የስሜት ትስስርና ፈቅደን ወደን የምንይዘው ወዳጅነት ነው። ለምሳሌ በቤተሰብ ስትመጪ፣ ይሄ ቤተሰብ የደም ነገር ያገናኘሽ ነገር ነው የሚሆነው። በጓደኝነት ላይ ግን ለየት የሚያደርገው ነገር ምንድን ነው? ሰዎች ፈቅደው የሚይዙትና ፈልገው መርጠው የሚያገኙት ነገር መሆኑ ያንን ግንኙነት ልዩና ጠንካራም የሚያደርገው አንዱ ነገር ነው ብለን እንወስድ እንችላለን። ስለዚህ የስሜት ትስስር ያለው ቁርኝት ያለው እንዲሁም ደግሞ መቀራረብ ያለበት ወዳጅነት ብለን መውሰድ እንችላለን። ትስስር ስትል የእንግሊዝኛው ይሄ ፍሬንድ የሚለውን ቃል እያየሁት ነበረ እና ፍሬንድ የሚለው ቃል ፍራይ ኢንድ የሚል ትርጉም እንዳለው አንድ ቦታ ላይ እያነበብኩ ነበር። አንድ ላይ የስሜት ትስስር አንዱ መገለጫ ነው ስላልከኝ እንግሊዘኛውም ጋር ስንሄድ ፍራይ ኢንድ እስከ መጨረሻው ተሳስሮ መቆየት የሚል ትርጉም ይሰጡታል፣ ወይም ደግሞ እስከሆነ ነገር መጨረሻ ተሳስሮ መቆየትን የሚለውን ትርጉም ይሰጠዋል። በጣም ያስደስተኝ ግን ልጅነት፣ ዝምድና ፍቃድ ላይ ተመሰረተ አይደለም። ወዳጅነት ግን ጓደኝነት ጓደኝነት ውስጥ ደግሞ አንዱ ትዳር የሚካተታል ብዬ አስባለሁ። እሱም ትስስር ፍቃድ ላይ የተመሰረተ ትስስር ስለሆነ አይደለም የጓደኝነት አይነቱ ይለያይ እንጂ።
አንዱ ነገር የፍቅር ግንኙነት ውስጥ ማንዱ ትልቁ ነገር ይሄ ወዳጅነት የሚመስል ወዳጅነት ኢንቲሜሲ የምንለው ነገር መኖሩ ነው። ያን ነገር ሲኖር ነው የፍቅር ግንኙነትንም ጠንካራ ትክክለኛ የሚያስብለው። ስለዚህ አንድ ሰው ማፍቀሩና መውደዱን የሚያውቅበት አንዱ ትልቁ ነገር ወዳጅነት የሚመስል ጓደኝነት የሚመስል ግንኙነት አላቸው ወይ የሚለውን ማየት አለባቸው። ስለዚህ ትዳር ወይም የፍቅር ግንኙነት ውስጥ ጓደኝነት ሊኖር ይገባል። ያው ሁሉም ጓደኝነት ውስጥ ግን የፍቅር ግንኙነት ላይኖር ይችላል። ያስ ያ ምንድነው ያለው ነገር አሁን ጓደኝነት ለምሳሌ አሁን በትርጓሜ ደረጃ በፍቅር ግንኙነት ብቻ ሳይሆን በትርጓሜ ደረጃ ስናስቀምጠው በጣም ጥንቃቄ ማድረግ ያለብን ነገር ያለው ዋናው በተለይ ወንዶችና ሴቶች በሚኖራቸው ጓደኝነት መካከል ይሄ ኢንቲሜሲ ያን ወዳጅነት ሞር የፓሽን የምንለው ወይም ደግሞ የሴክሹዋል ኬሚስትሪ የምንለው ነገር አለመኖሩ ነው ለየት የሚያደርገው ያንን ጓደኝነት። ግን የወንድና የሴት ጓደኝነት ከወንድና ወንድ ጓደኝነት ወይም ከሴትና ሴት ጓደኝነት ይበለጠ ደግሞ ጠንካራው ነው የሚገኝበት ሁኔታ አለና ልዩ ነው የሚያስብለውን ጓደኝነት አይ ቲንክ የወንድና የሴት ጓደኝነት በጣም ልዩ ጓደኝነት ነው ብለን መውሰድ እንችላለን። እሺ፣ አንዳንድ ሰዎች ምን ሲሉ ሰማለሁ መሰለ፣ በተለይ ከሞቲቬሽናል ስፒቾችን የማዳመጥ አጋጣሚ በማዳመጥበት አጋጣሚዎች አንዳንዴ ብቻህኑን በቃ ብቻህን እደግ፣ ብቻህን ተደበቅ፣ ገለል በል የሚሉ አይነት እንትኖችን ማሰማለሁ፣ ትምህርቶችን፣ ማነቃቂያ ንግግሮችን። አንዳንዴ ደግሞ ሰው ያስፈልጋል ይባላል። እንደ ከና አባባሉ ሩቅ ቦታ መሄድ ከፈለግ ከሰዎች ጋር ሂድ፣ በፍጥነት መድረስ ከፈለግ ብቻህን ሂድ ይባላል። እና ለምንድን ነው ወዳጅነት ጓደኝነት ያስፈልገን? በጣም ትልቅ በጣም ወሳኝ ጥያቄ ይመስለኛል። ምክንያቱም ሰው ኢቨን በአእምሮ ጤና በአካላዊ ጤና ረዥም እድሜ ለመኖር ጓደኝነት ያስፈልገዋል። ለምን እንደሆነ በደንብ እናብራራው እንችላለን፣ ከባዮሎጂም ተነስተን ማለት ነው። ይሄ የብቻህን መሆን አለብህ። ለምሳሌ ቶክሲክ ከሆነ ሪሌሽንሽፕ በቃ ቆርጠጣል። ብቻህን የምትውል ከትልልቅ ሰዎች ጋር ዋል፣ ከአንተ አቅም በታች ከሆኑ ሰዎች ጋር ተዋል፣ አብረህ የምትውላቸው ሰዎች አንተ እንዲፋይን ያደርገዋል፣ ማንነትን ይቀርጻሉ። ስለዚህ የሚሉ ነገር አለ። ግን አዘይደው ስደይ ብዙዎቹ ስኬታማ የሆኑ ሰዎች መጨረሻ ላይ ስኬታማ ከሆኑ በኋላ በህይወታችሁ የሚቆጫችሁ ነገር ምንድን ነው ተብሎ ሲጠይቁ አብዛኞቹ ወዳጅነቴን ጠንካራና በስነስርዓት አለመያዜን የሚቆጨኝ ይላሉ። ስለዚህ የስኬት መጨረሻው ደርሰን ለምሳሌ ስቲቭ ጆብስን ብትወስጂ መጨረሻ ላይ የነበሩትን ሪግሬቶች ስታያቸው አንዱ ትልቁ ሪግሬት ወይም ጸጸቱ የነበረው ነገር ከጓደኞቹ ወይም ከሚወዳቸው ሰዎች ጋር ጥሩ ጊዜ አለማሳለፉ ነው። የስኬት ትርጓሜ በሆነ ነገር ላይ ውጤታማ ሆኖ ማሳለፍ ብቻ አይደለም። በስራ ዓለም ላይ ውጤታማ ልትሆኚ ትችያለሽ፣ ግን ደግሞ የአእምሮ ጤናሽን የሚጎዳሽ ከሆነ ምን ዋጋ አለው? ወይም ደግሞ በፋይናንሻል ፍሪደም በገንዘብ ነፃነት ጫፍ ልትደርሽ ትችያለሽ፣ ግን መጨረሻ ላይ የአእምሮ ጤናሽን የሚጎዳሽ ከሆነ ምን ዋጋ አለው? ረዥም እድሜን ለመኖር ወይም ደግሞ የመኖርን ትርጓሜ የሚሰጥሽ ነገር ካልሆነም ሁሉም ነገር ትርጉም ያጣብሻል። ስለዚህ ህይወት አንድ ነገር አቅጣጫ ይዘንረት የምንሄደው ጉዳይ ብቻ አይደለችም። ዳይቨርሲፋይድ የሆነ ብዙ አውታሮች ያላት ናት። የአእምሮ ጤና አለ፣ አካላዊ ጤና አለ፣ ማህበራዊ ትስስር አለ፣ መንፈሳዊ ህይወት አለ። ለምሳሌ ስራና ስራ ብቻ በሳምንት 60-70 ሰዓት እየሰራሽ ዘንድ መንፈሳዊ ህይወትሽ ላይ ጉዳት ካሳረፍሽ መጨረሻው ምንድን ነው? መስራት አላማው ምንድን ነው? ሀብታም መሆን መጨረሻው ምንድን ነው? በህይወቴ ውስጥ ስኬታማ መሆን አለብኝ ስንል ስኬት ራሱ ምንድን ነው? በጣም ብዙ ጊዜ እኔ ይቅርታ፣ እንደውም ብዙ ጊዜ የሞቲቬሽናል ስፒቾች ስህተት ነው የሚያስተምሩት ወደሚል አንደርስታንዲንግ እንድመጣ ያደረገኝ ነገር ሀሳቡ አንድና አንድ ነገር ብቻ ላይ ትኩረት ያደረገ ነው። ስኬታማ መሆን አለብህ፣ ከድህነት መውጣት አለብህ። ይገባኛል። ምክንያቱም ይሄ ሜሴጅ ይሄ ለምንድን ነው ኢትዮጵያ ውስጥ በጣም ትልቅ ትርጉም የሚኖረው? አብዛኛው ሰው ድሃ ስለሆንን ሀብታም ትሆናለህ የሚባልበትን ፓዝ በጣም እንወደዋለን። በደስታ በስኬት በጣም በተነቃቅተን ስንቀበለው እንሰማለን። ግን ሀብታም መሆን ማለት ምን ማለት ነው? ትርጓሜ ምንድን ነው የሚሉ ጥያቄዎች ግን አልጠየቅንም። የሚገርምሽ ነገር ለአእምሮ ጤና ወሳኙ ነገር ከማህበራዊ ግንኙነት ነው። ከብዙ ጥናቶች እንግዲህ የሰው ልጅ በጣም ጤናማ አእምሮ ረዥም እድሜ እንዲኖር ውጤታማ የሆነ ነገር ምንድን ነው ሲባል ወዳጆች መኖሩ። ለምሳሌ ሳይንሱን ላስረዳ። ለምሳሌ ብቻሽን ስትሆኚ ብቻሽን ሆንሽ ማለት ምንድን ነው? አደጋ የመድረስ እድሉ ከፍተኛ ነው። ስለዚህ አእምሮሽ በጣም ከሌሎች ጊዜያቶች በተሻለ በተለይ አሚግዳላ የምንለው ዘ ኢሞሽን ሴንተር አክቲቭ መሆን አለበት፣ ንቁ መሆን አለበት። ምክንያቱም የሆነ የሚያስፈራ ነገር ከመጣ አደጋ የሚመጣ ነገር ከሆነ ብቻሽን ስለሆንሽ አንቺ ነሽ ሪስፖንድ ማድረግ የምትችይው። ስለዚህ ብቻቸውን የሚሆኑ ሰዎች በጣም ከመጠን በላይ የፍርሃትና የስጋት ስሜት ውስጥ ይሆናሉ። ይሄ ደግሞ ካርዲዮቫስኩላር ዲዚዝ የምንላቸውን የማምጣት እድላቸው ከፍተኛ ነው። ሀርት አታክ፣ ይሄ ሃይፐርቴንሽን የምንላቸው በሽታዎች ማለት ነው። ስለዚህ ረዥም ሰዓት ብቻውን የሚሆን ሰው ረዥም ሰዓት ክሮኒክሊ በጣም ለረዥም ጊዜ ብቻውን ሎንሊነስ የሚያጠቃ ብቸኝነት የሚያጠቃው ሰው ምን አይነት ነገር እያዳበረ ይመጣል? እነዚህን የፍርሃት፣ የስጋት፣ የጭንቀት ከዛ ደግሞ ከሰዎች ጋር መቀላቀልን ወደ መፍራት እየመጣ ይመጣል። ለምንድን ነው? ይሄ ኢቮሉሽነሪ ነው። ባይዘው ሰው ሰርቫይቭ ማድረግ አለበት። ሰርቫይቭ የሚያደርገው ደግሞ
አይደል? ኢቮሉሽነሪ ቲዮሪ የሚያስቀምጠው ምንድነው? የሰው ልጅ መጨረሻ ግቡ በህይወት መኖር ነው። በህይወት ለመኖር ደግሞ አንዱ ትልቁ አላማ ከሰዎች ጋር መተባበር አለብን። ምክንያቱም ብዙ አደጋ ሊደርስብን ይችላል። ሰው ካልተባበረ ብዙ አደጋ ማምለጥ አይችልም። ስለዚህ ለመተባበር ወዳጆች መፍጠር አለብሽ። ወዳጆች ስትፈጥሪ ነው የምትተባበሪ። ስለዚህ ከወዳጆች ጋር አብረሽ በተቀመጥሽበት ሰዓት የሚኖርሽ የሄርት ቢት እና ብቻሽን ስትሆኚ የሚኖርሽ ሄርት ቢት ይለያያል። ለምን? ምክንያቱም ብቻሽን ስትሆኚ አደጋ የመጋፈጥ እድልሽ ባንቺና ባንቺ ላይ ብቻ የተመረኮዘ ስለሚሆን ዘሪው ብዙ ነገር ልናወራ እንችላለን። ግን ሎንሊነስ በጣም ከባድ የሆነ የሁሉም ነገር የድብርት የጭንቀት መነሻው በመጀመሪያ ሰዎች ብቻቸውን መሆን ነው። ሉክ ከዚህ በተጨማሪም አንድ ነገር ልንገርሽ። ለምሳሌ ሰው የሚያስበውን ለምሳሌ የሆነ ቀልድ መጣልኝ እና እኔ ብቻዬን ሳኩኝ፣ ከዛ በኋላ ቀልዱ ያስቃል ወይ ሳያስቅም የሚለውን ለማወቅ ምን ማድረግ አለብኝ? ለሰዎች መንገር አለብኝ። ስለዚህ እኔ ለምን አሳቀኝ የሚለውን ነገር እንዳውቀው ከሌሎች ሰዎች ጋር መፈተሽ አለብኝ። ካልፈተሽኩት እውነትም ቀልዱ አያስቅም ወይ ደግሞ እኔ የተናገርኩበት መንገድ ችግር አለ ያለው ነገር የሆነ ክፍተት አለ ማለት ነው። ስለዚህ ሰው ወዳጅነት ካልመሰረተ የአእምሮ ጤና የለውም፣ አላደገምም፣ ስቲል ህፃን ነው ብለን መውሰድ እንችላለን። ለዛ ነው ያላገቡ ሰዎች ካላገባሽ በቃ ትልቅ ሰው አይደለሽ። ምን ስቲል የህፃንነት ሚና እየተጫወትሽ ውሩር ወደሚል ህፃንነት እንደ ዳዴ እንደሚል ህፃን ነው የሚወሰደው የሚባለው ለዚህ ነው። አለማግባቴ ከዚህ ጋር ከተገናኘ ማሰብ ጀመርኩሽ። ግን ዋናው ነገር ምንድን ነው? ሰው ለምንድን ነው ማግባት አለበት የሚባለው? ምክንያቱም ከማንም ሰው በላይ በህይወቱ ሰው የሚናደደውም የሚጎዳውም ስሜታማ የሚሆነው አብረው በጣም ጥልቅ በሆነ ግንኙነት ውስጥ ባለ ሰው ውስጥ ነው። ስለዚህ ወዳጅነት ውስጥ አንዱ ትልቁ ነገር እሱ ነው። ትችትም የሚመጣው መፎጋገር የሚመጣው ይሄ ነው። ለምሳሌ እኔ ያስቃል ብዬ የተናገርኩትን ቀልድ ምን ሆናል ብለው ጓደኞች ከተናገሩ ምን ማለት ነው? ኦኬ ቀልዱ ያስቅ ማለት ነው፣ ለምንድን ነው ያላሰቀው የሚለውን ማየት ይችላል። ካልሆነ ግን እኔ የማስበው ሀሳብ በሙሉ ትክክል ነው የሚመስለኝ። እሱ ደግሞ የመጨረሻ የአእምሮ ጤና ችግር ብቻ ሳይሆን የሰው ልጅ መውደቅም የሚጀምረው የሚያስበው ሀሳብ በሙሉ ወደ አእምሮ የመጣ ሀሳብ በሙሉ ትክክል ነው ብሎ ሲያስብ፣ እንዳልከው ከዚህ ከሰዎች ጋር መሆን ለማደግም ይሄ ለመቀጠልም የሚያስፈልግ አንድ ነገር ነው ብዬ አስባለሁ። ሌላ ሁለተኛ ወገን ያስፈልጋል፣ እኛን የሚያስተካክል የሚያይ የሚያርም የሚያበረታታ። ግን ይሄንን ስንል ሰዎች ደግሞ ብቻና ብቸኝነትን ቀላቅለው እንዳያዩት መፈራለሁ። ምክንያቱም ቅድም መጀመሪያ ላይ ያልኩት ብቻ መሆንና ብቸኛ መሆን የተለያየ ነው ብዬ አስባለሁ። እና አንዳንዴ ብቻችንን በመሆናችን በጣም ብዙ የምንሰራቸው ነገሮች አሉ፣ ብዙ ፈጠራዎች አሉ። ፈጣሪ እንኳን ለጸሎት ለብቻችን ነው የሚፈልገን። ብቻችንን ገለል እንድንል መስኮታችን እንድንዘጋ ይፈልጋል። እንደ ግልም ደግሞ ብዙ አይነት ክሬቲቪቲዎች የሚመጡት ብቻቸውን ጊዜ በሚያሳልፉ ሰዎችም እንደሆነ አውቃለሁ። እኔ መጽሐፌን ስጽፍ ብቻዬን ባልሆን አልጽፎም ነበር ብዬ አስባለሁ። አንድ መጽሐፍ አለኝ፣ ብቻዬን በሆንኩበት ሰዓት የመጣሁት ፍሬ ነው። ቀጣዮቹንም ስጽፍ ልክ እንደዛው ብቻ በመሆን ውስጥ በጣም ብዙ ክሬቲቪቲ እንደሚወጣ ይቻለሁ። በእርግጥ ከሰዎች ጋር በመሆንም ሌላ የፈጠራ አቅማችን የሚጨምርበት ሁኔታ አለ። ግን ይሄ ብቻና ብቸኝነት የሚለውን ትንሽ ልዩነቱ ላይ ብናወራ፣ ያ ማለትም ብቸኝነት እና ለብቻ መሆን ፈልገሽ ፈቅደሽ ለዓላማ ለብቻሽ መሆን ትችላለሽ። ግን ለምን ያህል ጊዜ የሚለውንም ካልገደብሽው አደገኛ ነው የሚሆነው። ወደ ብቸኝነት ሄዳል። ለምን ዓላማ የሚለውን መገደብ አለብሽ። ምክንያቱም ሉክ ሰዎች አንዱ የሚቀጡበት ለምሳሌ ከባድ ወንጀል የሰሩ ሰዎች እኮ የምትቀጫቸው ምን በማድረግ ነው? ኮንፋይንመንት ነው፣ ብቻቸውን በመቅጣት ነው። ግን አሁን ሰው ራሱን በዚህ ዓለም ላይ እየኖረ ራሱን እየቀጣ ነው። ለምንድን ነው ሰው ብቻውን ሲኖር ብቻውን በማድረግ ለምን ትቀጫዋለች? ብቻሽን ሆነሽ እኮ ጤናኛ መሆን የምትች ከሆነ እኮ እነዚህ ሰዎች ብቻቸውን ያስቀመጥ ናቸው። አንድ እስር ቤት ውስጥ አስገብተን ብቻቸውን ያስቀመጥ ናቸው ሰዎች ጤነኛ መሆን ነበረባቸው፣ ደስተኛ መሆን ነበረባቸው። ከሁሉም ሰው የተሻለ ደስተኛ መሆን የነበረበት ብቻን በመሆን ደስተኛ የሚኮን ቢሆን፣ ብቻን በመሆን አእምሮ ጤነኛ መሆን የሚቻል ቢሆን ኖሮ እነዚህ ሰዎች ነበር ደስተኛ መሆን የነበረባቸው፣ ጤነኛ መሆን የነበረባቸው። ስለዚህ እየቀጣናቸው አይደለም ማለት ነው። እነዚህ ሰዎች እየቀጣናቸው የሚሆነው ትክክል እየቀጣናቸው ነው። ለምንድን ነው እነዚህ ሰዎች ደስተኛ መሆን አይችሉም? መሆን አይችሉም። ሰላምም ሊሰማቸው አይችልም። ለምን? ሰው ሰላም ደስታም አንዱ ትልቁ ፍላጎት ከሰዎች ጋር አብሮ የመሆን አባል የመሆን ፍላጎት ነው። ሰው እሱን ሊያገኙት አይችሉም። ስለዚህ ለብቻ መሆን አስፈላጊ ነው። ግን ለብቻ ስትሆኝ ምን ያህል ለምን ዓላማ የሚለውን መገመት አለብሽ። ሉክ ለረዥም ጊዜ እኮ ለብቻ ሽኖች ብዙ ስራዎች ልትሰሪ ትቻለች። ግን የህይወት ዓላማ ይህ ሁሉ ስራ የምሰራው መጨረሻ ላይ ለምንድን ነው የሚለውን ጥያቄ መጠየቅ አለብሽ። በአንድ አቅጣጫ ብቻ ስናየው ያው ስኬታማ መሆን አለብህ፣ የተሻለ መሆን አለብህ፣ የሆነ ነገር መፍጠር አለብሽ፣ የሆነ ነገር ማምረት አለብሽ። ያስ ይገባኛል። ለምሳሌ አውቃለሁ እኮ ከቤተሰቦች ጋር ጊዜ ሳሳልፍ ብቻዬን ሆኜ ልሰራቸው የምችላቸው የነበሩት ስራዎችን ምን እያልኳቸው ነው? እየተውኳቸው ነው። ግን ለሁሉም ነገር ቅድሚያ መስጠት እንዳለ ሆኖ ህይወትን ሚዛን በጠበቀ መንገድ መኖር ግን አስፈላጊ ነው። ስለዚህ ለብቻዬ ስሆን
ከማህበረሰብ ጋር ላሳልፈው ከጓደኞቼ ጋር ላሳልፈው የምችለውን ጊዜ እየነጠቅኳቸው ከቤተሰቦቼ ጋር ላሳልፈው የምችለውን ጊዜ እየነጠቅኳቸው ከሆነ ጥንቃቄ ማድረግ አለብኝ። ምክንያቱም መጨረሻ ላይ የሚቆጭሽ እንግዲህ ሰዎች ከመሞታቸው በፊት የሚቆጫቸው ነገሮች ላይ ጥናት ተሰርቷል። አንዱና ዋነኛው ነገር ከቤተሰቦቻቸውና ከሚወዷቸው ሰዎች ጋር ብሮ ጊዜ ለማሳለፋቸው ነው። እና ደግሞ እንዲሁ የምናየው ነገር አይደለም። የስኬቱ ቢቀር ራሱ አይጎዳሽም። ምክንያቱም ስኬታማ ሆነሽ ያምሩ ጤናኛ ከማትሆኝ ይልቅ በወዳጅነት ውስጥ ሆነሽ ስኬታማ ለመሆን የተመራጭ የሚሆንባቸው ጊዜያቶች አሉ። ግን ደግሞ ይሄን ስል ወዳጆችሽ እንዲሁም አንዱ ጥሩ ወዳጅ መሆናቸውን የምትለዩ ምንድን ነው? ለአንቺ ስኬት ለአንቺ የተሻለ ህይወት ምን ማድረግ ሲችሉ ነው? ኮንትሪቢዩት ማድረግ ማገዝ ሲችሉ ነው። ስለዚህ ጥሩ ወዳጅን መምረጥ ከቻልሽ እንዲሁም ብቻሽ ሆነሽ ከምትጓዡ እና ብቻሽ ሆነሽ ከምታሳኪው ስኬት በላይ ብዙ ነገር ብዙ ዋጋ የሚኖረው ነገር ከጓደኞችሽና ከወዳጆችሽ ጋር ሆነሽ ምታስ ስለዚህ ሰው ብቻውን ይሁን ዘንድ መልካም አይደለም፣ ጓደኛ ያስፈልጋል። ያ በጣም ያስፈልጋል። እሺ፣ ጓደኝነት ሲባል እንግዲህ ብዙ አይነት አለ። እኔ በህይወቴ ውስጥ የመጡ የሄዱ ብዙ ሰዎች አሉ። በህይወቴ ውስጥ ረጅም ጊዜ የቆዩ ሰዎች አሉ። በተለያየ መንገድ ያገኙዋቸው ሰዎች አሉ። እና አንዳንዱ ነገር ይደባለቅብኛል መሰለኝ፣ ሲሄድ አንዳንድ ሰው ለምን ሄደላለው እንደዛ አይነት ነገሮች አሉ። እና ስንት አይነት ጓደኝነት አለ? በተለይ ደግሞ ከቅርበትና ከጥቅም አንጻር እንዴት ወዳጅነትን መለየት እንችላለን? በተለያየ መንገድ ልንከፋፍለው እንችላለን። አንዱ ከቅርበታ ነው፣ ሌላኛው ካላ ጓደኝነቱ ከሚኖረው አገልግሎት ነው፣ ሶስተኛ ከማህበራዊ አዋድ፣ አራተኛ ከእድገት ደረጃ የእድሜ እድገት ደረጃን መውሰድ እንችላለን። ግን በዋናነት ከሚነሳው ከቅርበት እንውሰደው። ከቅርበት ስንወስደው ጓደኝነትን በአራት ነገሮች መክፈል እንችላለን። የመጀመሪያው ይሄ ሰላምታ ጓደኝነት፣ ከውጭ ብቻ መታወቂያቸው ሰላምታ። ምናልባት የምትሰራውን ስራ ልታወቂ ትችላለሽ እንጂ ብዙ ጥልቅ ግንኙነት የሌለሽ እነዚህን የሰላምታ ጓደኝነት ብለሽ ልታስቀምጭ ትችላለሽ። ሁለተኛው የጨዋታ ጓደኝነት ወይም የሆነ ፍላጎታችሁ የሚገጥም የሆነን ተግባር አብራችሁ የምትከውኑ ግን ተግባሩና ፍላጎታችሁ ሲቆም የሚቆም ጓደኝነት። ለምሳሌ ኳስ አብሮ መጫወት ሊሆን ይችላል፣ ፊልም አብሮ የማየት ሊሆን ይችላል፣ ወክ አድርጎ አብሮ የማድረግ ሊሆን ይችላል። እንዲህ አይነት አክቲቪቲዎች ላይ ፍላጎታችሁ ስለገጠመ ብቻ አብራችሁ የምታሳልፍ ወይም ስታወሩ የምትግባቡ ስለሆነ ብቻ አብራችሁ ማሳልፍ። ለምሳሌ ቡክ ክለብ ላይ የምታገኛቸው ሰዎች እነዚህም የጨዋታ ጓደኞች ብለን ልንወስዳቸው እንችላለን። ለምን? እነዚህ ሰዎች ተግባሩ ሲቆም የሚቆም ጓደኝነት ስለሆነ ማለት ነው። ሶስተኛ የቅርብ ጓደኞች ብለን የምንጠራቸው እነዚህ ውስጥሽን ማንነትሽን እንድታውቂ የምትሰጫቸው የምታማክሪያቸው የምታናግሪያቸው ናቸው። ከዚህ አለፍ ሲል ግን የልብ ጓደኛ ምንለው አለ። የልብ ጓደኛ ማለት ለመመካከር ውስጥሽን ለማጋራት ብቻ አይደለም፣ የስሜት ትስስር አለሽ። ዛት ሚንስ ጠበቅ ያለ ስትሮንግ የሆነ ኢንቲሜሲ አለሽ። ሁለተኛ ያለ መስፈርት ያለ ምክንያት የተገነባ ጓደኝነት ሲሆን፣ ሶስተኛ ታሪክንና የህይወት ልምምድን የምትጋሩ ሲሆን የልብ ጓደኝነት ብለን እንጠራል። ለምንድን ነው መከፋፈል የሚያስፈልገው? በጣም ብዙ ሰዎች ብዙ ጊዜ ኮንፊውዥን አለ አልገባበትም ብዙ። ግን ለምንድን ነው የምንከፋፈለው? መከፋፈል አያስፈልግም አንድን የሚለው ሀሳብ አለ። ግን የአእምሮ እንደዛ ይሰራ። አእምሮ ነገሮችን መከፋፈልና ማስቀመጥ አለበት። ለምሳሌ እንደዛ ከሆነ ሁሉንም ሰው የሰላምታ ጓደኛሽንም የልብ ጓደኛሽንም እኩል ምን ልታደርጊ ነው ማለት ነው? እኩል ልታስተናግዳቸው፣ እኩል የስሜት ትስስር ለመፍጠር ልትታገኝ ነው ማለት ነው። አይሰራም እንደዚህ። ስለዚህ ምን ማድረግ አለብሽ? ነገሮችን በመከፋፈልና በደረጃ ማስቀመጥ አለብሽ። ላይፍ ኢዝ ኦል አባውት ሄራርኪ። የሆነ በቅደም ተከተል ካላስቀመጥሽው ኑሮሽን እንዴት መኖር እንዳለብሽ እንዴት ስርዓት ማስያዝ እንዳለብሽም ግራ ይገባሻል። ስለዚህ ያገኘሽውን ጓደኛ በሙሉ እኩል የሆነ ወሬ፣ እኩል የሆነ ቀረቤታ፣ እኩል የሆነ እርዳታ ልታደርጊ እንደማትች ማወቅ አለብሽ። ስለዚህ ምንድን ነው የማደርገው? የጓደኞችን መለየት አለብኝ፣ ደረጃ ማስቀመጥ አለብኝ የሚለው ነገር ማወቅ ያስፈልጋል ማለት ነው። አንዳንዴ ለጥቅም ብሎ ነው የቀረበኝ የሆነ ነገር ፈልጎ ነው የቀረበኝ ምናምን ይባለዋል። እሱን ከወዴት ነው የምመድበው? ሌላኛው ደግሞ የምንከፋፍልበት ጓደኝነትን ይሄ ነው። አርስቶትል እንደውም በደንብ ያስቀምጠዋል። ይሄ በሶስት ጓደኝነት አለው። አንደኛው የአገልግሎት ጓደኝነት። ይሄ ማለት በቃ ጥቅም ነው ያስተሳሰረሽ፣ የሆነ ነገር ስለምትለዋወጭ። ሶሻል ኤክስቼንጅ ቲዮሪም ይሄንን በደንብ ያስቀምጠዋል። የሆነ ነገር ካልሰጠሽው ያን ሰው አብሮሽ አይቀጥልም። ስለዚህ የሆነ ጥቅም ያስተሳሰረች የሆነ የምትቀያየሩ ነገር ስላለ ብቻ የተመሰረተ ጓደኝነት ምን እንለዋለን? ይሄ የአገልግሎት ጓደኝነት ወይም ፍሬንድሽፕ ኦፍ ዩቲሊቲ ይባላል። ሁለተኛው ፍሬንድሽፕ ኦፍ ፕሌዥር፣ ቅድም ያልኩት በጨዋታ በአክቲቪቲ የሚያገናኝች ነገር። ሶስተኛው ግን ፍሬንድሽፕ ኦፍ ቨርቹ ወይም ደግሞ በሴት በመልካምነት በሞራሊቲ
ያገድ የተገናኛችሁ ጓደኞች ሲሆን ማለት ይሄ ማለት አንቺ ህይወትን የምታይበት ፍልስፍናና ያንኛው ህይወት የሚያይበት ፍልስፍና ዋጋ የምትሰጧቸው ነገሮች ሲገጥም ከዚህም ማለፍ ሲል ደግሞ ዩ ኖ በመልካምነታችሁ ሲያስተሳስራችሁ ያንን ፍሬንድሺፕ ኦፍ ቨርቹ እንላለን። ስለዚህ ይሄኛው the highest friendship ጥሩ የሚባለው ጓደኝነት ይሄ ነው ብሎ ያስቀምጣል። ያንኛው ያገልግሎት ግን የጥቅም ስለሆነ እሱንም እንደመጥፎ ማየት የለብንም። ሰዎች የሆነ ነገር መቀያየር አለብን። ስለምንቀያየር ግን ማወቅ ያለብን ነገር ያነ ነገር ካገልግሎት ውጭ እንዳልሆነ። ለዚህ ነው መየትና መከፋፈል አለብን። ካልከፋፈል ነው አደገኛ ነው የሚባለው። ምክንያቱም ለአገልግሎት የቀረበሽን ጓደኛ እንደ ልብ ጓደኛ አድርገሽ ካያሽ አደገኛ ነው፣ ትጎጃለሽ። ብዙ ሰው በጓደኝነት ህይወት ውስጥ የሚጎዳ ይሄን ነው። መተላለፎች የሚፈጠሩት ያንኛው ሰው ያገልግሎት ጓደኛዬ እንደሆነ ነው የሚያስበው፣ አንቺ ደግሞ የልብ ጓደኛዬ ነው ብለሽ ነው የምታስቢው። ስለዚህ መተላለፍ ይፈጠራል። ያን አገልግሎትሽ ሲያቆም ያን ሰው ያቆማል፣ ምክንያቱም ያስተሳሰረው እሱ ነበር። ከዛ አንቺ ደግሞ የልብ ጓደኛ ነን ብለሽ ስለምታስቢ ትጎጃለሽ። ሶ ግልጽ ማድረግ ያለብን ጓደኝነታችን ለዚህ ነው። የት ላይ ነው ያለ ነው? ምንድነው? የትኛው አይነት ጓደኝነት ነው ያለው? ይሄን ፕሮግራም የተመለከተች ማይቲን ከዚህ ብዙ ይጠቀማል። ቆንጆ ጥያቄ ነው ያነሳሽው። የትኛው የጓደኝነት አይነት ላይ ነው ያላችሁት? ስንት ጓደኛ አላችሁ? የትኛው ውስጥ መድባላችሁ? ይሄ ጥያቄያችን ሊሆን ይገባል ማለት ነው። ተመልካቾቻችን ፕሮግራማችንን እየተከታተላችሁ እንደሆነ ተስፋ እናደርጋለን። ብዙ ሀሳቦችን እያነሳን ነው። ከሀፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልሰናል። ከጓደኝነት ጋር የተገናኘ ሀሳብ እያነሳን እያወራን እንገኛለን። ጠንካራ ወይም ዘላቂ የሆነ ጓደኝነትን ለመገንባት ምን ማድረግ አለብን? አይቲንክ ብዙዎቻችን እንግዲህ በህይወት ውስጥ ቆም ብለን ያሳለፍነው ጓደኝነቶቻችን ስናይ ጥሩ ነገሮቻቸውን መውሰድ ማለት ነው። ረዥም ጊዜ የቆየ ጓደኝነት ካለን የዛ ጓደኝነት ጥሩ ነገር ምንድን ነው ብለን ብንጠይቅ ለራሳችን ብዙ የሚያስተምር መልስ ማግኘት እንችላለን። አንዱና ዋናኛው ነገር ጓደኝነት የጋራ ጉዳይ መሆኑ ነው። የአንዱ ሰው ጉዳይ አይደለም፣ ወይም የሌላኛው ሰው ጉዳይ አይደለም። ሁለቱም ኃላፊነት ወስደው የሚሳተፉበት ነገር መሆኑ መረሳት የለበትም። ሁለተኛው የስሜት ትስስርና ነጻነት የሚኖረው ነገር መሆን አለበት። ይሄ አሁን የስሜት ትስስር ነጻነት የምንላቸው ነገሮች ለምንድን ነው? ሰዎች ይህን እንዴት ማወቅ ይችላሉ ሲባል፣ አንደኛ ከዛ ሰው ጋር ስታሳልፊ የሚሰማሽ ደስታ፣ ነጻነት፣ ራሽን የመሆን እድሉ ምን ያህል ነው የሚለውን ነገር በደንብ በማየት እሱ መገመት ይቻለች። ብዙ ጊዜ ከዛ ሰው ጋር ስትሆኝ ራሽን መለወጥ ያለብሽ ያህል የሚሰማሽ ከሆነ ወይም ደግሞ ነጻነት የማይሰማሽ ከሆነ ያን ግንኙነት ላይ ችግር አለ፣ ጥያቄ ምልክት እንድናደርግበት ያስገድደናል። ሌላኛው ጓደኝነትን ጠንካራ የሚያደርገው ነገር ጓደኝነት ዝም ብሎ በራሱ ጊዜ ጠንካራ የሚሆን ነገር አይደለም። ጥረት፣ ጊዜ እና ደግሞ እቅድ የሚፈልግ እንደ ችግኝ እንክብካቤ ይፈልጋል። በደንብ እንክብካቤ የሚፈልግ ነገር ነው። ዝም ብሎ ግንኙነቶች አሁን አይተሽ እንደሆነ ብዙ ግንኙነቶች በራሳቸው ጊዜ ስኬታማ እንዲሆኑ ነው የምንጠብቀው፣ ግን የትኛውም ግንኙነት በጥረትና በእንክብካቤ የሚመጣ ነገር ነው። ሰው ለሱ በደንብ እቅድ ያስፈልገዋል። ከተቻለም ደግሞ አብረን ልናደርጋቸው የምንችላቸው ተቀራራቢ ፍላጎቶች ካሉን በነዛ ፍላጎቶች ላይ የተመረኮዘ ሩቲን ነገር፣ ለምሳሌ ቅዳሜ ሊሆን ይችላል፣ እሁድ ሊሆን ይችላል፣ በሳምንት አንድ ቀን የምንገናኝ ወይም በሁለት ሳምንት በወር አንዴ የምንገናኝበት ፕሮግራምና ቋሚ የሆነ ነገር ማስቀመጥም በጣም አስፈላጊ ነው። መረሳት የሌለበት ደግሞ ዋናው ነገር ይህ ግጭት ሲፈጠር እንዴት ነው የምናስተናግደው የሚለው ነገርም ላይ ደግሞ እንትን ያስፈልጋል። በተለይ ጠንካራ ግንኙነት ለመፍጠር ጠንካራ ጓደኝነት ለመፍጠር ግጭቶችን መፍታት አለብን። ግጭቶች እንዴት ነው የምንፈታቸው የሚለው ነገር ደግሞ ቀድመን ብንወያይበት በጣም ጥሩ ይሆናል። ግጭት ተፈጥሮ አይደለም። ብዙ ጊዜ ግጭቱ ከተፈጠረ በኋላ እንዴት እንፍታው ከመባባል ይልቅ ቀድመን ግጭት ሲፈጠር ምንድን ነው የምናደርገው የሚለው ነገር አስቀድሞ መወያየት በጣም በጣም ብዙ ነገር ያቀለልናል። የመጨረሻው እንዴት እንንከባከበው፣ እንዴት እናሳድገው፣ እንዴት ሙሉ ነገሮች ላይ በደንብ ማቀድ መዘጋጀት ያስፈልጋል ብዬ አስባለሁ። እሺ፣ አንዳንዴ ምን ይገጥመኛል መሰለህ፣ ስራ የሆነ ጓደኝነት አሁን የሆነ ወዳጅነቶች አሉ፣ በቃ የጓጓ የምትገናኝበት ደስ የሚል ስልክ ለመደዋወል ሶስት አራት ጊዜ የማታስብበት አይነት ጓደኝነት አለ። አንዳንድ ደግሞ ጓደኝነት አለ አላርም ሞልቼ ገጥሞኛ ቃል እንደዚ አይነት ነገር በቃ እየተረስ እንዴት አንዴ እንኳን አደውኝ በዚህ ጋር ስታልፍ እንዴት አታገኘኝም ካላንደር ላይ ይዤ በወር አንዴ ግድ መደወል አለብኝ። ይሄ ማለት ፍሎው የማያደርግ የውስጥ ግፊት የሌለው
ነው የምንድን የምን ችግር ነው? እንዴት ነው እንደዚህ አይነት ወዳጅነትንስ ማስተካከል የሚቻለው? የመጀመሪያው ነገር ሁለታችሁ ያላችሁበት ደረጃ የተለያየ ስለሆነ ያንኛው ሰው በጣም የሚደውል ሊያገኝሽ የሚፈልግ ከሆነ ለዛኛው ሰው አንቺ ማለት የልብ ጓደኛ ወይም የቅርብ ጓደኛ ነሽ። ለአንቺ ደግሞ ያንኛው ሰው ያለው ቦታ መተላለፍ ተፈጥሯል ብዬ እወስዳለሁ የመጀመሪያው ነገር። ሁለተኛው ነገር ደግሞ አንዱ እንግዲህ ጤናማ ያልሆነ ጓደኝነት የምንለየው በዚህ ነው። ምን ሊያደርግሽ ሲል የሚሞክር ነው ብሌሚንግ ባይ ዘ ወይ ሰዎችን መውቀስ አንዱ ሰዎችን የምንቆጣጠርበት መንገድ ነው። ምክንያቱም ሰው መወቀስ አይፈልግም። ሲወቀስ ለዛ ሰው ያንን እንደዛ አይነት ሰው እንዳልሆነ ለማረጋገጥ ይጥራል። ለምሳሌ እኔን አይ እናንተ እኮ በቃ ሁሌ አትገኝ ምናምን ብትይኝ ኖ አይ የምገኝ ሰው ነኝ ብዬ ለማሳየት እሞክራለሁ። ወይም ደግሞ አንተ እንደዚህ ነገር አትችም ተብለ ስትወቀሽ ነው ይሄው እችላለሁ የሚለውን ለማረጋገጥ እሞክራለሁ ማለት ነው። ስለዚህ ወቀሳ አንዱ የማኒፕሌሽን ቴክኒክ ነው። ሰዎችን የምንቆጣጠርበት የምናጭበረብርበት መንገድ ነው። እንደዛ አያስቡም፣ ብዙ ሰው አያስቡም። ግን በጣም አንዱ ትልቁ ቴክኒክ እሱ ነው። ሰዎችን በደንብ ተወቅሻቸው እና ዘንድ ትቆጣጠሪያቸዋለች፣ በአንቺ ቁጥጥር ውስጥ ታደርጊያቸዋለች። ይሄ የማኒፕሌሽን ሳይኮሎጂካል ትሪክሶች ውስጥ ማኒፕሌሽን ውስጥ ዋና አንዱ ነገር ይሄ ነው። ሌላኛው ስም መስጠት ነው። ለምሳሌ ዘ ቢዚ ገርል ምናምን ይሉሻል። ዛት ሚንስ ዚያር ሌብል የሆነ ስም ሰጡሽ ማለት ምን ማለት ነው? አንቺ ከዛ ስም በተቃራኒ ለመንቀሳቀስ ትሞክሪያለሽ። ሰው ጓደኝነት ውስጥ አንዱ ጤናማ ያልሆነው ነገር ይሄ አንቺን ለመቆጣጠር፣ ምክንያቱም ጓደኝነቱን በእነሱ ቁጥጥር ውስጥ ማድረግ የሚፈልጉ ሰዎች አሉ። ያን ጓደኝነቱን በእነሱ ቁጥጥር ውስጥ ለምንድን ነው ማድረግ የሚፈልጉት? ጓደኝነቱ እነሱን የሚያገለግል እንዲሆን ለማድረግ ስለሚፈልጉ ነው። ስለዚህ ጓደኝነቱ ይቆጣጠሩት እና ጓደኝነቱ ሁሉም ነገር ለእነሱ እነሱ በፈለጉት ሰዓት እነሱ በሚፈልጉበት ቦታ ሁሉም ነገር ለእነሱ አገልግሎት መስዋዕት የሚደረግ ነገር እንዲሆን መገልገያ ያደርጉታል እንደማለት እኮ ነው መጨረሻ ላይ። ስለዚህ ይሄኛው ጤናማ ጓደኝነት አለመሆኑን የምታውቂበት አንዱ መንገድ ሰዎች ሊቆጣጠሩሽ እና በተቻለ መጠን ደግሞ ሊያጭበረብሩሽ ሲሞክሩ፣ ማኒፑሌት ሊያደርጉሽ ሲሞክሩ በእርግጠኝነት ማለት የምትችው ነገር ይሄ ጤነኛ ጓደኝነት አይደለም ብለሽ መውሰድ ትችላለሽ ማለት ነው። ይሄን እንዴት ማወቅ ትችላለሽ? አንዱ ትልቁ ነገር የተሰማሽ የነበረውን ስሜት ትረስት ማድረግ ያስፈልጋል። ምክንያቱም ያንን ሰው ለማግኘት በጣም የስሜት መዛን፣ መድከም፣ መሰልቸት የሚታይብሽ ከሆነ ዘንድ አንድ ችግር አለ ማለት ነው። ስለዚህ አንቺ ራሽ መጠየቅ ያለብሽ ደግሞ ለምንድነው ይሄን ያህል እንደዚህ አይነት ስሜት እየተሰማኛል? ለምንድነው ይሄን ያህል ፕሬዠርድ መሆነው ግፊት እየተሰማኛል? ምንድነው ችግሩ? ይሄ ጓደኝነት ምንድን ነው ያለበት ክፍተት ብለሽ መገምገም አለብሽ። ያንን ክፍተት ስታገኝ ደግሞ ምን ማድረግ ያስፈልጋል? መነጋገር ያስፈልጋል። ሂደሽ ልታናግሪው ወይም ልትነግሪያት ያስፈልጋል ማለት ነው ያንን ሀሳብ። ለምን? ምክንያቱም ጓደኝነቱ በዚህ መንገድ ከቀጠለ ጤናማ አይሆንም፣ ትክክለኛም ጓደኝነት ስለማይሆን። ኦኬ አም ሶሪ ቀጥል። አይ ጥያቄ ካለሽ የረጅም ጊዜ ጓደኛ የምትለው የስንት ዓመት ጓደኛ ግን ነው? ይሄ በጣም ከባድ ጥያቄ ነው። ማለትም አይ ቲንክ ከጊዜ ወሳኝ ቢሆንም ከጊዜ ይልቅ አብረሽ ያሳለፍሽው ነገር ዋጋ የሚኖረው ይመስለኛል። ለምሳሌ ከልጅነት ጀምሮ የምታውቂው ጓደኛ ይኖርሻል፣ ግን ከዛ ሰው ጋር ያሳለፍሽው የህይወት ውጣ ውረዶች ወይም ልምምዶች ብዙ ካልሆኑ ምንም ያህል ረዥም ጊዜ አብረሽው ብታሳለፊም፣ ግን የረዥም ጊዜ ጓደኛ ነው ልትዩ ብትችም፣ ግን እንደ ልብ ጓደኛሽ ለመቆጠርም ትቸግሪያለሽ። አንዳንዴ ከጊዜ ወሳኝነት አለው። ምክንያቱም ያነ ግንኙነት ለረዥም ጊዜ መቆየት መቻሉ ራሱ አንድ ማረጋገጫው ምንድን ነው? በነዛ ጊዜያቶች ውስጥ የተፈጠሩ ችግሮችን ምን አድርጋችኋል ማለት ነው? መፍታት ችላችኋል ማለት ነው። ስለዚህ ረዥም ጊዜ መቆየት የስኬት ማረጋገጫ አይደለም ለሚባለው ሊሆን ይችላል። ለምንድን ረዥም ጊዜ መቆየት እኮ በጣም ከባድ ነገር ነው። እንኳን ረዥም ጊዜ ላይክ 10 ዓመት 20 ዓመት መቆየት ነው እና አንድ ዓመት እና 6 ወር መቆየት እንኳን በጓደኝነት ምን ያህል ስትራግል እና ጥንካሬ እንደሚጠይቅ ስለሚታይ፣ ስለዚህ በጊዜ ሂደት መቆየቱ በጣም ጥሩ። ግን በጊዜ ሂደት መቆየትሽን ብቻ እንደ አንድ መለኪያ ከወሰድሽው ደግሞ ክፍተት አለበት። በእነዚህ ጊዜያቶች ውስጥ ምን እያደረግን ነበር? ምን አሳክተናል? ምን ጥሩ ጊዜያቶች አሳልፈናል? የሚለውም ደግሞ ጥያቄ አለ። በጓደኝነታችን ውስጥ ማቋረጥ የሚገባን ጊዜዎች አሉ ብዬ የማስብበት ሁኔታ ገጥሞኝ ያውቃል። በግል በቃ ይሄ ጓደኝነት ከዚህ በላይ መሄድ የለበት የምልበት የሚጎዳ የሚነጥቅ አይነት ፒር ፕሬዠር የሚባለውም ሀሳብ ከዚህ ጋር ተያይዞ የሚነሳ መሰለኝ። የአቻ ግፊት የምንለው በተለይ በኤች አይ ቪ በነበረበት በጣም በተስፋፋበት ጊዜ አንዱ እንደ ትልቅ ተጽዕኖ የሚነሳው የአቻ ግፊት የሚባለው ነው እና በጓደኝነት የወደቁ በጓደኝነት ህይወታቸው መሄድ ከነበረበት ከፍታ እየቀነሰ ህይወታቸው የተዛባ የተበላሸ በጣም ብዙ ሰዎች እንዳሉ አምናለሁ። እና ጓደኝነት መቋረጥ ሲኖርበት እንዴት ነው የምናውቀው? የቤተሰብ አንዱ ትልቁ ምክር እኮ ኢትዮጵያ ውስጥ ጓደኛ እንዳታምን ትልቁ ምክር በቃ በተደጋጋሚ ዩኒቨርሲቲ ልትሄጂ ሁሉም ሰው የለመደው የሚመክረሽ ጓደኛ እንዳታምን አደራህ እንደምትባዩ ነው። ሁሉም
ሰይድ መመግደው ምክር ነው ይሄ። ሶ እንደዛ ከሆነ ጓደኝነት አያስፈልግም ወደ ሚል ሳይሆን ትልቁ ነገር ምን መሰለሽ? ጥሩ ጓደኛን የምትለይበት ክህሎትና እውቀት ያስፈልግሻል። ካልሆነ ጓደኛ አንዳንድ ሰዎች ነገሩን መረዳት ሲከብዳቸው ነገሩን መሸሽ ወይም ደግሞ ሙሉ ለሙሉ ቆርጦ መጣል ለሚመርጡት። ስለዚህ ጓደኝነትን መረዳትና ጥሩ ጓደኛ መፍጠር ሲከብድሽ ጓደኝነት ይቅርብኝ ወደሚል ለምሳሌ ብዙ አንዳንድ ሴቶች እንደው ብዙ ቢይ መናገር በሚችልበት ደረጃ የሴት ጓደኛ አልወድም ሲሉ ይስማሉ። ለምን እንደ ሴት ጓደኛ አልወድም ማለት ከሴት ጋር እንዴት ጓደኛ መሆን እንዳለብኝ አላውቅም። ከሎቶ ውቀቱ የለኝም ነው እንጂ ሁሉም ሴት መጥፎ ነው፣ ሁሉም ሴት ደግሞ ችግር ያለባትና ሊሆን አይችልም። በታምር እንደዚህ አይነት ድምዳሜ ላይ መድረስ አንችልም። ግን አንድ ሴት ከሴት ጋር ወይ ሴት ጓደኛ አልወድም ካለች የሚገባኝ ነኝ። ኦኬ ከሴት ጋር እንዴት ጓደኛ መሆን እንዳለብኝ አላውቅም። ስለዚህ ከሴቶች ጋር ለምንድን ነው የሴቶች ጸባይና የወንዶች ጸባይ ይለያያል? ቤዚካሊ የሚለያይባቸው መንገዶች ስላለ የሴቶች ጓደኝነትና የወንዶች ጓደኝነት ይለያያል። ስለዚህ ከሴቶች ጋር ጓደኛ መሆን ይከብደኛል ስትል፣ ከወንዶች ጋር ጓደኛ መሆን ነው የሚቀለኝ ስትል አንዲት ሴት ግልጽ ነው በቃ እያለች አለች። ምክንያቱም ከወንዶች ጋር ጓደኛ ስንሆን አንደኛ የሚወራው ነገር የተለየ ነው፣ ከሴቶች ጋር ጓደኛ ስንሆን የሚወራው ነገር የተለየ ነው። ስለዚህ ከሴቶች ጋር ለምንድን ነው ጓደኛ መሆን ያልቻልኩት የሚለውን ራሷን መጠየቅ ያለባት እውቀት እና ክህሎት ስለሚፈልግ ደግሞ በጣም በሚገርም ሁኔታ ከወንዶች ይልቅ የሴቶች ጓደኝነት በጣም በስሜት ጥንካሬው ከፍ ያለ ነው። ለዚህም ነው ወንድ ልጅ ጓደኞቹን ሲያጣና ሴት ልጅ ጓደኞቿን ስታጣ የሚሰማቸው ስሜቶችም የሚለያየው በዚህ የተነሳ ነው። ስለዚህ አንዱ ትልቁ ነገር ሰዎች መውሰድ ያለባቸው ጓደኛ አያስፈልግም ከማለታቸው በፊት የምንም የወንድም ይሁን የሴት ጓደኛ አያስፈልግም ከማለታቸው በፊት ምናልባት ይህን እያልኩት ያለሁት መጎዳትን ፈርቼ ሊሆን ይችላል። መጎዳትን ለምንድን ነው የፈራሁት? ጓደኝነትን የማስተዳድርበት እውቀትና አቅም ክህሎት የለኝም እያልኩኝ ነው የሚሆነው ማለት ነው። ስለዚህ ይሄ ነው ጥያቄው። ይህንን ካስተካከልን ግን በእርግጠኝነት ጥሩ ጓደኞችን መመስረት እንችላለን። ጤናማ ያልሆነ ጓደኝነት ብዙ ሰው እኮ እንዴት ነው ብዙ ሰው ጤናማ ያልሆነ ጓደኝነት ምን እንደሆነ ያውቃል፣ አትሊስት ይሰማዋል፣ ይገባዋል። ግን ጤናማ ያልሆነ ጓደኝነትን ችሎ የሚኖርበት ምክንያት ነው ራሱን መጠየቅ ያለበት። ለምሳሌ ጓደኝነቱን አንዱ ብቻ ወገን እያገለገለ ከሆነ ጤናማ ጓደኝነት እንዳልሆነ ያስታውቃል። በተደጋጋሚ ያንቺን ገደብና ያንቺን ደንብ የሚጥስ ከሆነ ጤናማ ጓደኝነት እንዳልሆነ ያስታውቃል። ምልክቶቹ ናቸው፣ ባውንደሪሽን በጣም እየጣሰ ከሆነ ማለት ነው። ምክንያቱም አንቺን የማያከብር ከሆነ ባውንደሪሽን ሊያከብር አይችልም ማለት ነው። ለአንቺ ዋጋ የማይሰጥ ከሆነ ለባውንደሪሽ ዋጋ ሊሰጥ አይችልም። ለአንቺ ዋጋ ለምትሰጫቸው እሴቶች ዋጋ ሊሰጥ አይችልም ጓደኝነቱ ማለት ነው። ስለዚህ በጓደኝነት ውስጥም ሁሌም የመሸማቀቅና የመፍራት ሁኔታ ውስጥ ከሆነ ያለሽው ያን ጓደኝነት ጤናማ እንዳልሆነ ታውቂያለሽ ማለት ነው። ግን ችግሩ ምንድን ነው? ሰዎች ጤናማ ያልሆነ ግንኙነት እንደሆነ እንኳን እያወቁ ለምንድን ነው ችለው የሚኖሩት ነው ጥያቄ። ምክንያቱም እርግጠኛው የምናገረው አብዛኛው ሰው ጤናማ ጓደኝነት ውስጥ እንዳልሆነ ማወቅ ይችላል። ካወቀ በኋላ ግን ስቲል እዛው ጓደኝነት ውስጥ የሚቆይበት ምክንያት ምንድን ነው ብለን ነው መጠየቅ ያለብን። ስለዚህ ለምሳሌ የማይጠቅም ጓደኝነት ውስጥ የምንቆይባቸው አንድ ምክንያት ድፍረት ስለሌለን ነው። በኪደን ይሄ ጓደኝነት በስነስርዓት እኔን እያገለገለኝ አይደለም ብለን ለመናገር ችግሩን ለመፍታት ጥንካሬ የለንም። ሁሉም ሪሌሽንሽፕ ቶክሲክ ሲሆንብሽ መውጣት አለብሽ ማለት አይደለም። ቶክሲክ የሆነ ሪሌሽንሽፕ ለመፍታት ችግሮቹን ለመፍታት መሞከር አለብሽ። ካልሆነ ከሁሉም ግንኙነቱ የሆነ ያህል ደረጃ ምን ሊሆን ይችላል? ችግርና ጤናማ ያልሆነ ግንኙነት ሊሆን ይችላል። በጣም በሚገርም ሁኔታ ደግሞ ግንኙነት ሲባል የሁለት ሰዎች የፈጠሩት ነገር ስለሆነ ጤናማ ላለመሆኑም አንዱ ተጠያቂ አንችለሽ። በጓደኝነት ህይወት ውስጥ ሌላኛው ሰው ማኒፕሌት እያደረገኝ ነው ስትይ ኖ እንደሱ አይነት ምላሽ የለም። ምን ማለት ነው? ማኒፕሌት እንዲያደርገኝ እንዲያጭበረብረኝ እኔ ምን እያደረኩለት ነው ማለት ነው። ስለዚህ ጓደኝነት ማለት ሲስተም ነው፣ ዳይናሚክስ ነው፣ መስተጋብር ነው። ያንን መስተጋብር ደግሞ ብቻውን አንድ ሰው ሊገነባው አይችልም። በዛ መስተጋብር ውስጥ እኔ የነበረኝ ሚና ምንድን ነው ነው። ለምሳሌ ያንኛው ሰው ኃይለኛ ሆኖ ሲናገር ሲናደድ እኔ ዝም ብዬ ከሆነ የምከተለ የነበረ ምን እያደረኩኝ ነው ማለት ያን ሰው እንደዛ እንዲሆን እየፈቀድኩለት ነበር ማለት ነው። ለምሳሌ ማኒፑሌት የሚያደርጉት ሰዎች አንዳንዱ በጣም የሚበሳጩ ሰዎች አሉ። ተው በቃ እሱ እንዳይናደድ ተውት እየተባለ ምን ይደረጋል? ስለዚህ አንደኛ ያነሰው መበሳጨቱን እየቀጠለበት ነው የሚሄደው። ምክንያቱም መበሳጨቱ ምን እያደረገለት ነው? የሚፈልገውን ነገር እንዲያገኝ እያደረገው ስለሆነ ማለት ነው። ተውት እሱ እንዳይበሳጭ እየተባለ እሱ በሚፈልገው መንገድ እየሄደለት ነው በጓደኛ። ስለዚህ አንዱ ትልቁ ችግር ምንድን ነው ማለት ነው? ያነ ግንኙነት ጤናማ እንዳይሆንም አንዱ ተጠያቂ እኛ መሆናችንን መርሳት የለብንም። ስለዚህ ሰዎች ቶክሲክ ሪሌሽንሽፕ ውስጥ ነው ያለሁት፣ ሬድ ፍላጎችን አይቼ ግንኙነቱን አቋርጫለሁ ሲል ይሄ ሪሌሽንሽፕ ቶክሲክ እንዲሆን ችግር ውስጥ እንዲገባ የኔ ሚና ምን ነበር የሚለውንም ማየት ነበረባቸው። መጠየቅ አለብን። ሁሉንም ሪሌሽንሽፕ ነው
ትክክል አይደለም ጤናማ አይደለም እና ቆሞ ይያልን ማቆም ትክክል አይመስለኝም። መጀመሪያ ራሳችን ማየት አለብን። አንዳንድ ሰው ደግሞ አለ ለምሳሌ ስኬታማ ሆኖ በጣም ችግር ያለባቸው ሰዎች ጋር ረጅም ሰዓት ለማሳለፍ የሚሞክር ለምንድነው? እንደዚህ አይነት ሰዎች ደግሞ ስታይ በቃ ላይክ ምን ይባላል መሰለሽ፣ በ10 ቢራ የሚጠጣ ጓደኛ ካለሽ አንቺ አንድ ቢራ የምትጠጪ ከሆነ ከሱ ጋር ማሳለፍ ጥሩ ነው ይባላል። ለምን? በጥሩ ነው ስል በሌላ አገላለጽ ነው። ምክንያቱም ያንቺን አንድ ቢራ ብዙ አስከፊ እንዳልሆነ እንዲሰማሽ ያደርጋል። ስለዚህ ከዛ ቶክሲክ ከሆነ ሰው ጋር እያሳለፍሽ ያለሽው ነገር ሰልፍ ሰርቪንግ የሆነ ነገር አለው። በጣም ለአንቺ የሚጠቅምሽ ነገር አለ። እኔ እኮ ብዙ አይደለም፣ እኔ ብዙ ሰኝ አይደለም፣ ትናን እኮ ብታየው እያለ ራሱ ምን እያደረገበት ነው ማለት ነው፣ እያገለገለበት ይገኛል። አንዳንዱ ሰው ደግሞ ሰዎችን በመርዳት ስበብ ከእነሱ ጋር ሆኖ አልሆነና ጤናማ ያልሆነ ግንኙነት ውስጥ እንደንትም ማለት ነው የሚያጨሰው ከዛ ውስጥ ከሶስቱ እንዲወጣ ብዬ አብሬው አጨስ ነበረ ምናምን እንደሚባለው ከዛ ተዘፍቀው ይቀራሉ። እና ምን ይባላል ጨው ውሃ ልትቀዳ ወንዝ ወረደች እንደሚባለው ማለት ነው። ቀልጠው አብረው ሲፈሱ ታገኛቸዋለህ። ከአንዳንዴ ገጥሞህ የሚያውቅ ነገር ካለ ብታጫወተኝ ደስ ይለኛል። በጓደኝነት አንዳንዴ ተጽዕኖ ስር ይወድቁና እሱን ልንከባከብ ብዬ ነው፣ እሱን ከችግር ውስጥ ላውጣ ብዬ ነው፣ እሱን ላግዝ ብዬ ነው ይሉና ይገቡበታል። በጣም ብዙ ጊዜ በተለይ ይሄ ሱስ አካባቢ ያለው ነገር በአብዛኛው ይሄ ነው። በጣም አንደኛ እኔ መጥፎ ሰው ነኝ ማለት ነው፣ እንደዚህ ሲያደርግ ምርቀው ከሆነማ መጥፎ ሰው ነኝ፣ ስለዚህ እንደዚህ ሲያደርግ መራቅ የለብኝም። ኦኬ ጉድ፣ እኔ እዛ መሆኔ ያንን ሰው እንዲያቆም እያገዘው ነው ወይ? ኖ ኖ ኖ፣ እንደውም የበለጠ የእኛ እዛ መሆን ያንን ሰው ምንድን ነው ያንን ቢሄቪየር ምን እያደረግንለት ነው? እኛ በተገኘንበት እንዲያደርገው እየፈቀድንለት እስከሆነ ድረስ እኛም ከተግባሩ ጋር ፍቃደኛ እንደሆነና ያንን ተግባር እንዲቀጥልበት እያበረታታ ነው መሆኑን መርሳት የለብንም። በዚህ አጋጣሚ እርዳታ መስጠት፣ ለምሳሌ እርዳታ ልሰጥ ስል ስነ ልቦና ምክርም ምንም ነገር ልታደርጊ ስትይ ያንኛው ሰው ለመቀበል ዝግጁ መሆኑን ማረጋገጥ አለብሽ። ካልሆነ ለመቀበል ዝግጁ ያልሆነ ሰው ላይ እርዳታሽን ማፍሰስ የለብሽም። ያንኛው ሰው ዝግጁ ነው ወይ የሚለውን ማረጋገጥ አለብሽ። ካልሆነ አይሰራም። የማይሰራ ነገር ላይ መድከም የለብንም። የትኛውም ነገር በመርዳት ስበብ ይሄ ራሳችን መጠየቅ ያለብን ጥያቄ ይመስለኛል። በመርዳት ሰበብ ወይም ደግሞ ሰዎችን ከዛ ነገር በማውጣት ሰበብ እዛ ውስጥ እየሆንን ከሆነ እዛ ጓደኝነት ውስጥ እየሆንን ከሆነ ራሳችን መጠየቅ ያለብን የኔ እዛ መሆን ለውጥ እያመጣ ነው ወይ? አይደለም፣ በአብዛኛው አይደለም። እንዲሁም የኔ እዛ መሆን ያነሰው በነፃነት እዛ ሱስ ውስጥ እንዲቀጥል እያበረታታው እያገዘው ነው የሚኖረውና ብዙ ሰውም ሱሰኛው ነው የሚቀረው በዚህ ነው። ያንን ሰው አይደል ለማውጣት ምናምን ይላል። እኔ እኮ በጣም የሚገርመኝ ነገር ነገር እዚህ ጋር ለምሳሌ መቃሚያ ቤት የሚሄዱና ከዛ ቁጭ ብለው እኔ አልቅመም ግን እነሱ ሲቅሙ ብቻ ነው የማየው የሚል ሰው ነው። እነሱ ሲቅሙ የሚሆኑትን ነገር እያየህ ነው እየተደሰትክ ያለው እያገኘው ያለው ነገር አለ ማለት ነው። ሰው የሆነ ነገር ሊያገኝ ካላገኘ የሆነ ቦታ ላይ አይገኝም። ስለዚህ ምንድን ነው እያገኘሁት ያለሁት ነገር ብለህ መጠየቅ አለብን። ቶክሲክ ሪሌሽንሽፕ ውስጥም እየቆየን ከሆነ እኔ ምንድን ነው እያገኘሁት ያለሁት ወይም ደግሞ ያንን ነገር እንድችለው ምን ያህል ብጎዳ ነው የሚለውን ነገር መውሰድ አለብን። በጣም ወይ ተጎድቻለሁ ወይ ደግሞ የሆነ ነገር እያገኘሁበት ነው። ለምሳሌ አቢዩዝ ሪሌሽንሽፕ ላይ የሚቆዩ ሰዎች አቢዩዚቭ የሆነ ሪሌሽንሽፕን እንዲችሉት ያደረጋቸው ነገር የተሳሳተ የህይወት ትርጓሜ አለ ማለት ነው። በፍቅር ስበብ እኮ ነው ብዙ ሰው አይደል ብዙ ችግሮች የሚሰራው። ስለማፈቅረው ነው እንደዚህ መሆንለት የሚባለው ነገር አብዛኛው ስህተት ነው። የማይፈልግሽ ሰው ማሳደድ የፍቅር መለኪያ አይደለም። ይዘ አልፈልግሽም ብሎ የነገረሽን ሰው ደጋግመሽ ማሳደድ የፍቅር መለኪያ አይደለም፣ ወይም ደግሞ የወዳጅነት መለኪያ አይደለም። ይሄ ለራስ ክብር የማጣትና ስለ ፍቅር ያለንን ትርጓሜ አለማወቅ ይመስለኛል። በወዳጅነትም ውስጥ ጓደኝነቱን የማይፈልገውን ሰው በግዴታ ጓደኛ ካላረኩ ብሎ ማለት ያን ስለ ጓደኝነትና ስለ ወዳጅነት አልገባንም ወይም ደግሞ ያለን ፍልስፍና ጤናም አይደለም ወደሚል መረዳት አለ። የሚገርም ነገር ነው ያስታወስከኝ። እኔም በግሌ አድርጌ ስለማቅ እነዛ ሌሎች ሰዎችም ገጥሟቸው ያውቃል ብዬ አስባለሁ። አንተም ታውቀዋለህ። አንዳንዴ ጓደኝነትን ለማቆየት ብዙ ነገር እሺ እንላለን። አሁን እንዳልከው ከሚደረጉ መጥፎ ነገሮችን ከመተባበር ባሻገር ደግሞ እሺ የምንላቸው ነገሮች ሲወሰዱብን፣ እሺ እንዳይቀየሙን ብለን እሺ የምንለው የሆነ ቦታ እንሂድ፣ እንደዚህ እናደርግ፣ ይህንን አምጪ፣ ገንዘብ አንጣ ጓደኛ አይደል እሺ እያለን በጣም ብዙ የምናደርጋቸው ነገሮች አሉ። እኔ በኩሌ በጣም ብዙ ዋጋ ከከፈሉ ሰዎች ውስጥ አንዷ ነኝ። በዚህ አሁን በቅርብ ጊዜ ይመስለኛል ኖ ማለት ወይም ደግሞ አይሆንም የሚለውን ነገር መምረጥ የጀመርኩትና አንዱ ጓደኝነትን የሚያፈርስ ነገር ይመስለኛል ይሄ ሀሳብ። እንዴት ነው የምታየው? እኔ ኖ ስል ይሄ ፍራቻ እኮ ነው። እኔ እምቢ ብል ገንዘብ ተጠይቄ እምቢ ብል ጓደኝነት ይቆማል ብለን እየፈራን ከሆነ ይሄ ጤናማ ጓደኝነት አይደለም ማለት ነው። እኔ እርዳታ የሚባለው ነገር ላይ
ያለንን አመለካከት ነው ማስተካከል ያለብን። ጓደኛሽ መርዳት አለብሽ፣ ምክንያቱም የጓደኝነት አንዱ መለኪያው እርዳታ ነው። ግን ምረዳው መቼና በምን ሁኔታ ውስጥ ነው የሚለው ነገር በደንብ ማወቅ አለብን። ይገባኛል። ለምሳሌ ለሁሉም ነገር ነው የምንል ከሆነ ጓደኝነቱ ራሱ በጤናማ መንገድ መቀጠል ይቸግረዋል። ምክንያቱም መረዳዳት የሚለውን ዋናውን ነገር እየጣስ ነው ስለሆነ። ግን መረዳዳታችን በምን መንገድ ነው መቀጠል ያለበት? አንደኛ ሙሉ ክብር ባለበት ሁኔታ ነው። ሁለተኛ እኔን ራሴን እየጎዳው እንደሆነ ያንኛው ሰው ካወቀ ማቆም አለበት። ካላቆመ ምንድን ምን ያደርገኝ ነው ማለት ነው። ያለኝን ክፍተት እየተጠቀመበት ነው ማለት ነው። በዚህ አጋጣሚ ጓደኞቻችን ፒር ፕሬዥር የሚባለውን ሀሳብ ማልወደው ለዚህ ነው። የጓደኛን ተጽዕኖ ማስቆም በጣም ከባድ ነገር ነው። ምክንያቱም ክፍተትሽን የሚያውቀውን ሰው እንዴት ነው ተጽዕኖን ማቆም ትችይ? በአንድ ሰው ላይ ኃይል የሚኖርሽ ያን ሰው ያለውን ክፍተት ስታውቂ ነው። ለምሳሌ ከማንም ሰው በላይ ጓደኛሽ በደንብ ሲያውቀሽ ክፍተትሽን ያውቃል። ስለዚህ ያንን ክፍተት መጠቀም ይችላል፣ ኃይል አለው ባጭር። ስለዚህ ፒር ፕሬዥር እንዴት ነው ማቆም የምትችይው? በጣም ከባድ ነገር እኮ ነው። ፒር ፕሬዥር ከማቆም የሚለው ሀሳብ ይልቅ ጓደኛን መምረጥ የሚለው ሀሳብ የተሻላል። ብዙ ጊዜ ስልጠናዎች በቃ ሰልች የሚሆኑት ለዚህ ነው። የማይሰራ ሀሳብ ነው። ምክንያቱም ክፍተትሽን የሚያውቀው ሰው ይጠቀምበታል፣ ኢንፍሉዌንስ ያደርግሻል፣ ፓወር አለው በአንቺ ላይ። ፓወር ኦልሞስት ግንኙነት ስትፈጥሪ ሰዎች ላይ ኃይል እየሰጠሻቸውን አሳልፈሽ ያንን ኃይል ደግሞ በሚፈልጉበት መንገድ ሊጠቀሙት ይችላሉ። ሮንግ በሆነ መንገድ ኢንፍሉዌንስ ፓወሩን ሊጠቀሙበት ይችላሉ። ኃይል ማለት እሱ ነው፣ ተጽዕኖ ማሳደር ማለት ነው። ተጽዕኖ ማሳደር ኃይል ከሰጠሻቸው በኋላ እባካችሁን ተጽዕኖ አታሳድሩብኝ አይባል፣ ተጽዕኖ ማሳደራቸው አይቀርም። ስለዚህ መሳሪያ ሰጠህ አትቁጡብኝ ማለት ነው። ገባሽ? ምርጫው የነሱ ነው። ከዛ በኋላ መምረጥ ይችላሉ የሚፈልጉትን ነገር። ስለዚህ ያለው ብቸኛ አማራጭ የሚመስለኝ አንደኛ ጓደኛን መምረጥ ነው። በጣም ጓደኛ መምረጥ በጣም አስፈላጊ የሚሆነው እዚህ ጋር ነው። የመጀመሪያ መውሰድ ያለብን ሁሌም ጓደኛ መምረጥ። ሁለተኛ የሰጠሁትን ኃይል እንዴት ነው ያነኛው ሰው እየተጠቀመበት ያለው ነው። ምክንያቱም እየተጠቀመበት ያለው ለራሱ ጥቅም ብቻ ከሆነ ኦኬ፣ ይሄ ጓደኝነት ጤናማ አይደለም ማለት ነው። ያለብኝን ክፍተት የተረዳ ጓደኛ ምን ሊያደርገኝ ይችላል? ሊያግዘኝ፣ ወደ ተሻለ ነገር ሊያመጣኝ እኮ ይችላል። ምክንያቱም ክፍተቶችን ስለሚያውቅ ይሄ ነው ክፍተትህ፣ እንደዚህ ማድረግ አለብህ እያለ እያገዘኝ ወደ ተሻለ ነገር ልመጣ እችላለሁ። ኃይል ስላለው በእኔ ላይም ኃይል አለው። ምክንያቱም የእሱ አስተያየት በእኔ ላይ ተጽዕኖ ስለሚኖረው ማለት ነው፣ ጓደኞች ጋር ባለው ነገር። ስለዚህ ይሄን ነገር መረዳት በደንብ አስፈላጊ ነው። ሶ ምን ማድረግ አለብን? አሁን የሰጠሁትን ኃይል ለምሳሌ ገንዘብ ከሆነ ከኔ መውሰድ የሚፈልገው መቼ መጠየቅ እንዳለበት፣ እንዴት መጠየቅ እንዳለበት ያውቃል ጓደኛ። ስለዚህ ሁሌ ከኔ ያንን ነገር እያደረገ ከሆነ ኃይሉን እየተጠቀመበት ያለው ለራሱ ጥቅምና ሮንግሊ እንደሆነ ሲገባኝ ምን ማድረግ አለብኝ ማለት ነው። በተቻለ መጠን ባውንደሪ ማስቀመጥ መቻል አለብኝ ማለት ነው። የሰው ሉክ ስለ ባውንደሪ ያለን አረዳድ በጣም የተዛባ ነው። ባውንደሪ ማለት ጓደኝነታችን ላይ ልንከተለው የሚገባ ህግና ደንብ ማለት ነው። ህግና ደንብ የሌለበት ግንኙነት የለም። ህግና ደንብ የሌለበት ስርዓት የለም። በህይወት ውስጥ ሁሌም ሀገር በዩ፣ ማህበረሰብ በዩ፣ ምንም ነገር የሚመራው በህግ ድርጅት በዩ፣ ምንም ነገር በህግና ደንብ ነው። ሊጻፍ ይችላል፣ ላይጻፍ ይችላል። ያንን ህግና ደንብ ማወቅ ማለት ነው። አንድ ሰው ለምሳሌ ፊዚካል አቢዩዝ መደረግ አልፈልግም፣ ሰው እንዲመታኝ አልፈልግም ስል ምን እያልኩኝ ነው? ይሄ የኔ ባውንደሪ ነው እያልኩ እያስቀመጥኩ ነው። ሰው አንደኛ ባውንደሪዎች የመለየት ለምሳሌ የአእምሮ ጤናዬን ኮምፕሮማይዝ የሚያደርግብኝ ነገር የሚያደርግ ከሆነ ያነ ሰው ምን ማድረግ አለበት? እዛ ጋር መቆም አለበት። ባውንደሪዎችን በደንብ ማሳየት። ባውንደሪ ደግሞ ማለት ሌላው ሰው ስለሚያደርገው ነገር አይደለም። ባውንደሪ ህግና ደንብ አውጥተሽ እባካችሁን አድርጉልኝ ብለሽ መለመን በጣም ትክክል አይደለም የሚሆነው ማለት ነው። አንድ ሰው ኃይል ከሰጠሽ በኋላ እባክህ አድርግልኝ እያልሽ የምትለምኙ ነገር አይደለም ባውንደሪ፣ አንቺ የምታደርጊው ነገር ነው። እንደዚህ ባያደርግ ምን ታደርጊያለሽ ነው ጥያቄ። ለምሳሌ ገንዘብ የጠየቀ ሁሌ የሚወስድብሽ ከሆነ ምን ታደርጊያለሽ ስትባይ እንግዲህ ምን ይደረጋል የምትይ ከሆነ ባውንደሪ የለሽም ማለት ነው። እዛ ላይ የሚመጣው ሰው ባውንደሪ ማለት ለምሳሌ ልጅ ላይ ብዙ ጊዜ የምናየው ነገር እንደ እረፍ፣ እንዳትነካ፣ እሱ እንዳትነካ፣ እንዳትነካ ሲነካው አትንካ ብያል ነበር፣ አለቀ። ስለዚህ ምን አላስቀመጥሽለትም፣ ገደብ አላስቀመጥሽለትም። ገደብ ማለት ሲነካ ምን ታደርጊያለሽ አንቺ? ልጅሽ እንዳይነካ አይደለም፣ እሱ ከነካ በኋላ የምታደርጊው ነገር ላይ ነው ባውንደሪ። ስለዚህ በጓደኝነት ውስጥ ሮንግ የሆኑ ነገሮችን ሰዎች ካደረጉ በኋላ አንቺ ምን ታደርጊያለሽ የሚለው ጥያቄ ነው። ምንድን ነው ለምሳሌ ማድረግ ያለብን? ያስ የመጀመሪያው ነገር እያደረጉት ያሉት ነገር ትክክል እንዳልሆነና ጤናማ እንዳልሆነ መንገር። አብዛኞቻችን ፈሪ ነን፣ ይሄ ነገር እየጎዳኝ ነው ብለን ለመናገር በጣም እንፈራለን። የመጀመሪያው እሱን መለማመድ ነው። ይሄ ነገር ትክክል አይደለም፣ ባለፈው አጠይቀኝ አድርጌ ነበር፣ ይሄ ነገር ትክክል አይደለም፣ እሱን ነገር ከዚህ በኋላ እንድታደርገው አልፈልግም ሊሆን ይችላል የመጀመሪያው። ሁለተኛ ያንን ነገር ሊያደርግ ሲል ማስቆም ሊሆን ይችላል። ለምሳሌ ገንዘብ አለመስጠት ነው፣ ይህንን ነገር ነበር ከዚህ በፊት አሁን አልሰጥም አላደርግም ሊሆን ይችላል። ስለዚህ ምን እያደረግሽ ነው ማለት ነው። ሁለተኛ ያስቆምሽ ነው። መልሶ ያንን ነገር ድክመትሽን ተጠቅሞ ደግሞ መልሶ ለማድረግ ሲሞክር ምኑ አልፏል? ከገደቡ አልፏል። ይሄ ነገር እኔና ያንተ ጓደኝነት ምን መደረግ አለበት? ገደብ ይቀመጥለታል።
አሁን ጓደኝነቱ ራሱ ገደም ማስቀመጥ ለምሳሌ በየቀኑ መታገኙ ከነበረ በሳምንት ይሁን ይችላል የምታገኙ ማለት ነው። ሶ ያንን ነገር ያስተማረው ካልከደ ግንኙነታችሁን ያረገ እንደበየት ነው ሊቋረጣል። ሶ ጥሩ ጓደኛ መሆን የምታውቂው ሰው ምን ቢኖረው ነው ካልሽኝ የመጀመሪያውና ዋናው ነገር ለጓደኝነት ዋጋ የሚሰጥ ምን ጓደኛ እኮ ቢመጣል ይሄዳል የሚል ሰው ኮሪያ እና ሰው ጤናም አይደለም ማለት ነው። ስለ ጓደኝነት ራሱ ያለው አመለካከት ትክክል አይደለም። ሶ አንድ ሰው ጥሩ ጓደኛ መሆን የምታውቂው እንዴት ነው ለጓደኝነት ትልቅ ቦታ ሲሰጥ። ስለዚህ አንቺን በማጣቱ ያነሰው የማይሰማው ከሆነ ለጓደኝነቱ ዋጋ አልነበረው ማለት ነው። ስለዚህ አንቺ የራክሽው ስትመጪ ምን እሱ ሁሌ እንደዚህ ነው ጸባዩ ነው ያለሽ ጭራሽ እንትን የሚል ከሆነ ለጓደኝነቱ ዋጋ አልነበረው። ጓደኝነቱ ቢጠፋም ምንም ማለት አይደለም ለሱ ማለት ነው። አንድ ነገር ትዛልኝ ምን መሰለህ፣ አንዳንዴ አሁን ባለው ማህበረሰብ ውስጥ ድሮ ልጆች እንዲወጡ እንዲጫወቱ ጭቃ እንዲያቦኩ ወደ ውጪ ይሄዱ ነበርና በዛ ውስጥ የሚያመጡት የሶሻል ቫልዩ የሚያጠነክሩት የማህበረሰብ ክህሎት የምንለው ቫልዩ እሴት የምንለው ነገር ነበር። አሁን ልጆች እንዳይበላሹ በሚል ሰበብ ከጓደኛ እየነጠልን ከሰፈር ሰው እየነጠልን ኳስ የሚጫወቱ ቃቃ የሚጫወቱ ጭቃ የሚያቦኩ ልጆችን እያስገባን ወደ ቤት ውስጥ እናደርጋቸዋለን። በዛ ውስጥ ጓደኝነት መፍጠር የሚባለው ነገር ይቀራል። በተቃራኒው ይመስለኛል የጻፍኩት መጽሐፍ ላይ ሜንሽን አድርጌዋለሁ ጽፌው ነበረና ልጆችን ከማህበረሰብ ከሌሎች በአካል ከሚያገኟቸው ጓደኞች እየደበቅን ወደ ቤት እያስገባን ግን ደግሞ ለዓለም አሳልፈን እንሰጣቸዋለን። ዓለም ስልካቸው ላይ እጃቸው ላይ ታብሌታቸው ላይ አለና ጨዋ እንዲሆኑ ስርዓት እንዲኖራቸው ብለን ነው ወደ ቤት የምናስገባቸው። በተቃራኒው በሌላ መስኮት ከዓለም ጋር እንዲገናኙና ይሄ ስርዓት አልባ የሆነውን ዓለም ደግሞ እንዲገናኙ እናደርጋለን። እኔ ጓደኛ የለኝም ይላል ሰው ግን 5000 ጓደኛ 20000 ጓደኛ ምናምን ሶሻል ሚዲያ ላይ አለው እና ይሄ ተጽዕኖ ምን ያህል ነው? እንግዲህ ዲጂታል ዓለሙን እንትን ማለት አንችልም የማይቀር ነገር ነው። ስለዚህ እንዴት እንድንጠቀመው የሚለው ላይ ጥንቃቄ አድርገን ብንጠቀመው ይሻላል ወደሚለው ነገር እንመጣለን። በዚህ አጋጣሚ አብዛኛው ሰው አዲስ ጓደኛ ከመፍጠር ይልቅ ያሉት ጓደኞች ጋር ብዙ ኮሚኒኬሽን ዲጂታል ዓለም ላይ ሰው የፍሬንድሺፕ እና የዲጂታል ዓለሙ ላይ ያለው ጥናቶችን ብዙ ያሳዩናል። ግን መውሰድ ያለብን ነገር በጣም ጥንቃቄ ማድረግ ያለብን ግን ምን እየፈጠር ነው እንዳልሽው ለምሳሌ ከአካባቢያቸው ጓደኝነት እንዳይፈጥሩ አድርገን ከፊልም ጋር ከተለያዩ የገጸ ባህሮች የፊልም ገጸ ባህሮች ጋር ጓደኝነት እንዲፈጥሩ ያደረግናቸው ነው። ይሄ በጣም ጥንቃቄ ይጠይቃል። ምክንያቱም ምን ማለት ነው ማንም ሰው አንቺ መቆጣ ልጅሽን ልጅ ማሳደግ ማለት እኮ እኔ ቫልዩ ዋጋ በመሰጠው መንገድ ልጅ እንዲያድግ ማድረግ ማለት ነው። ስለዚህ ፊልም ላይ የሚያዩት ነገር ግን እኔ ዋጋ የምሰጠው ይሁን አይሁን በምን አውቄ ነው ፊልም እንዲያዩ እየፈቀድኩላቸው ያለው የሚለው ነገር በጣም ጥንቃቄ ማድረግ አለብን። ጓደኛ ተጽዕኖ እንዳያሳድርባቸው በመፍራት ሌላ ተጽዕኖ የሚያሳድርባቸው ነገር ግን ማድረግ አልቻለም። ስለዚህ ተጽዕኖ ቤተሰብ ማወቅ ያለበት ነገር ምን መሰለሽ፣ ተጽዕኖ አይቀርም። ልጆቻችን ግን ተጽዕኖን መቋቋም የሚችሉና መጥፎንና ጥሩን መለየት የሚችሉ አድርገን እንዴት ማሳደግ እንችላለን የሚሻለው የመጥፎ ጓደኛ ተከላክለናቸው የሆነ እድሜ ላይ ይገጥማቸዋል። ግን መጥፎ የሆነን ጓደኛ እንዴት መለየትና ከሱ ጋር ያላቸው ግንኙነት እንዴት መገደብ እንዳለባቸው ቀድመን ማወቅ ማስተማር አለብን። ስለዚህ እኛ ያላሳየናቸው ለምሳሌ ቤት ውስጥ ልጅ ሲናገር ዝም በል እያልነው ወጦ ጓደኞቹ ሲናገሩ ዝም የሚል ሰው ቢሆን አይገርመንም። ቤት ውስጥ ተናጋሪ ያልሆነ ሰው ጓደኞቹ ጋር ሲሄድ ዝምተኛ፣ ሁሉን እሺ የሚል ነው የሚሆነው። ስለዚህ ቤት ውስጥ ስርዓት ያዝ ብለን በስርዓት ሰበብ ፈሪ እያደረግ ነው ያለው ልጅ በኋላ ነገ ከነገ ወዲያ በጓደኞቹ ተጽዕኖ አደረበት ብለን መናደድ የለብን። ምክንያቱም ያሳደግ ነው በጓደኞቹ ተጽዕኖ የሚደርስበት ልጅ እንዲሆን አድርገን ያሳደግ ነው። ሰው ጥንቃቄ ማድረግ አለብን። ከዛ በላይ ግን ይሄ አካላዊ ግንኙነት በአካል የሚደረግ ጓደኝነትን ግን ዋጋ መስጠት አለብን። በጣም ብዙ ሰው ጥንቃቄ ማድረግ ያለበት እሱ ቨርቹዋል ወርልድ እና አካላዊ ወርልድ በጣም የተለያዩ ነገሮች ናቸው። ብዙ ሰው የሚሸወደው እዚህ ጋር። ስለዚህ በዋትሳፕ ላይ ስለዋራ ስልክ ስለተደዋወለ ስለተጻጻፈ ቴክስት ምናምን እኩል በአካል እንደሚያገኙ አይነት ስሜት የተሰማው ከሆነ በጣም ልዩ ነው። ምክንያቱም ኒውሮኖች ይሄ ኒውሮ ሚረር ሲስተም የሚባል አለ። እናንቺ እንደዚህ ቁጭ ብለን ስናወራ ኒውሮኖቻችን በደንብ ሚረር ያደርጋሉ። ስለዚህ ሚረር አደረጉ ማለት እኔ አንቺን በደንብ እንድረዳሽ ኢምፓቲ እንዲኖረኝ በጥልቅ እንድረዳሽ ይረዳኛል ማለት ነው። ካልሆነ አንቺ የምታወሪና እኔ የምናወራው ነገር ለመግባባት በጣም ነው የሚቸግረው። ስሜትሽን ያለሽበት ሁኔታ ለመረዳት በጣም ነው የሚቸግረው። በኢሞጂ እየተተካ
ማለት አሁን እኮ አይተህ ከሆነ እውነተኛው ኬክ በውሸት ኬክ ተተክቷል። በአካል መጥቶ ኬክ የማይሰጥ ሰው በሶሻል ሚዲያ ኬክ ይሰጣል። የፍቅር ምልክት በኢሞጂዎች ተተክተዋል። ሐዘን፣ ለቅሶ ምናምን ሁሉ እውነተኛና እውነተኛ ያልሆነውን ነገር መለየት እስኪከብደን ድረስ ደግሞ እያስተሳሰር ናቸው። አንድ ሰው እያለቀሰ የሆነ ነገር ሲልክልን በጣም አዝኖልኛል ጓደኛዬ በሚል ስሜት እያሰብን ሁለቱን ነገር የቀላቀል ነው ይመስለኛል። ምናልባት ሰዎች የማይችሉ ሰዎች በቨርቹዋል በሆነው ነገር ላይ መገኘት መቻላቸው እንደ አንድ ፕላትፎርም እንውሰደው እንጂ አካላዊ የሆነውን ነገር እንደሚተካ ፕላትፎርም ከወሰድነው በጣም አደገኛ ነው። በጣም በአካል መገናኘት ምንም የሚተካ ምንም ነገር የለም። ቢኮዝ ኢትስ ባዮሎጂ ነው። ባዮሎጂ ያለውን ኢምፓክት፣ ስሜት ያለውን ኢምፓክት ማንም ምንም ነገር ሊተካው ስለማይችል ማለት ነው። ስለዚህ አሁን እሱ ነው ባዮሎጂ ያለውን ኢምፓክት መተካት እየፈለግሽ ስትመጭ ብዙ ነገር እያጣሽ ትመጫለሽ። ምክንያቱም ሰው የአእምሮ ጉዳይ ብቻ አይደለም፣ የአካላዊ ጉዳይም ነው። ሰው ደግሞ አእምሮና አካል ብቻ አይደለም ያለው፣ ማህበራዊ ፍጥሩ ነው። ሶስቱ ነገሮች አብረው ካልተዋሃዱ ጤናማ የሆነ ህይወት መኖር አይችልም። ስለዚህ ኦንላይን የሆነው ወርልድ፣ የአካላዊ ወርልድ፣ ፊዚካል ወርልዱ ሲነንመስ አድርገን መውሰድ መቻል በጣም አደገኛና ሮንግ ነው። እሱን ማስቆምና እሱን ነገር መተው መቻል አለብን ብዬ አምናለሁ። መልካም። ወደ መጨረሻው ጥያቄ ይመተናል። በመጨረሻም ከጓደኝነት ጋር የተያያዘ የምታካፍለን ቲፕ ምክር ካለ እሱን ብትነግረን ደስ ይለኛል። የመጀመሪያው ለጓደኝነት ትልቅ ዋጋ መስጠትን መለማመድ አለብን። በጣም ብዙ ትርጉም ሳንሰጠው ወይም ደግሞ በደንብ ሳንመለከተው እያለፍን ያለነው ነገር ስለሆነ ጓደኝነት በህይወታችን ውስጥ ትልቅ ሚና የሚጫወት ነገር ስለሆነ ለእሱ ዋጋ መስጠት ያስፈልጋል። ማድረግ መክፈል ያለብን ጊዜ ኢፈርት እንክብካቤም አለ ማለት ነው። ስለዚህ እሱን ለማድረግ ግን ፈቃደኛ መሆን አለብን። ሁለተኛ ይሄ መከፋፈል ያልኩት ነገር ቅድም የለም። ሁሉም ለምሳሌ በጣም ብዙ ጓደኞች ቢኖረች ሁሉንም ጓደኛ የሰላምታ ጓደኛ ወይም ደግሞ የጨዋታ ጓደኛ ከረግሻቸው ወደ ጥልቁ እየገባሽ አይደለም ማለት ነው። ላዩ ላይ ብቻ እየቀረሽ ነው። ስለዚህ ወደ ጥልቅ መግባት ያስፈልጋል። ዛት ሚንስ የልብ ጓደኞች ማፍራት በጣም አስፈላጊ ነው የሚሆነው ማለት ነው። ስለዚህ እሱ ላይ ትኩረት ቢደረግ በጣም ጥሩ ነው ብዬ አምናለሁ። ሌሎቹን ብዙ ስለወራናቸው በተዘዋዋሪ በስተመጨረሻ እኔም ያው ለጓደኝነት ደግሞ ዋጋ የሚሰጥ ሰው በጓደኝነት ውስጥ የሚፈጠሩ ችግሮች ሲኖሩ ይቅርታ ለመጠየቅ ችግሩን ለመቅረፍና ለመፍታት ዝግጁ የሆኑ ሰዎች ጓደኝነቱን ዋጋ የሚሰጡት ሰዎች ናቸው ብዬ አስባለሁ። ከዛ በተጨማሪ ደግሞ ምስጋና ነው። ጓደኞቻችን ለሚያደርጉልን መልካም ነገር ጓደኛ ከሆነው አይገባም እያልን ከምናልፍ ወዳጆቻችንን፣ ጓደኞቻችንን የማመስገኛ እድሎች ብንፈጥርና ከዛ በተጨማሪ ወዳጅነታችንን እያጠናከርን ብንሄድ መልካም ነው ብዬ አስባለሁ። ምናልባት ግን በጣም የምትወዷቸው ወዳጆች ካላችሁ ይሄንን ሀሳብ እንድታካፍሏቸው እፈልጋለሁ፣ እያመሰገናችሁ ማለት ነው። ፕሮግራማችን ይሄንን ይመስል ነበረ። እዚህ ድረስ መጥተህ ይሄንን መልካም ሀሳብ ስላካፈልከን እጅግ በጣም ነው የምናመሰግነው። በድጋሚ እንደምንገናኝ ተስፋ አድርጋለሁ። ተመልካቾቻችን ፕሮግራማችንን እዚህ ጋር አጠናቀናል። ፕሮግራሙን እየመራው አብሬያችሁ የቆየሁት ሀና ሀይሉ ነኝ። በሚቀጥለው ሳምንት በአዲስ እንግዳና በአዲስ ሀሳብ እንገናኛለን። እስከዛው ግን ቸር ቆዩልን።